ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ ስለ CSS ፎንት ፓርቲኩላርሊ ደግሞ ፎንት ፋሚሊ ስለሚባለው ፕሮፐርቲ የምናይ ይሆናል። በእርግጠኝነት ብዙዎቻችን ፎንት ላይ የሚባለው ሐሳብ አዲስ አይደለም አይደል? ምክንያቱም በተለያዩ አጋጣሚዎች ወርድ ላይ ነው ይችላል ፓወርፖይንት ላይ ከዚህ በፊት ሰርተን የምናውቅ እንዴት አድርገን የቴክስታችንን አይነት ወይም መልክ መቀየር እንደምንችል እናውቃለን ነው። ተመሳሳይ ነገር ነው እዚህም CSS ላይ ዌብ ፔጃችን ላይ ያስገባናቸውን ቴክስቶች ወይም ጽሁፎች እንዴት ማሳመር መቀየር እንችላለን የሚለውን የምናይበት ቱቶሪያል ነው የሚሆነው። ምናልባት አዲስ ነገር ሊሆንባችሁ የሚችለው እዚህ ጋር ፋሚሊ የሚል ነገር ጨምሬያለሁ ከፎንት ጋር። እሱ ነገር ምን እንደሆነ እንመጣበታለን። ግን ፎንት ፋሚሊ አሁንኛ የምናውቃት ፎንት የምትባለው ብቻዋን ማለት ነው ግሩፕ ኦፍ ፕሮፐርቲ ነች። በውስጧ የተለያዩ አይነት ፕሮፐርቲዎችን ትይዛለች። እነዚህ ተደምረው ፎንት ተብለው ይጠራሉ። ከነዛ መካከል የመጀመሪያው ወይንም ዛሬ የምናየው ፎንት ፋሚሊ ይባላል። ከዛ ስታይል፣ ስትሬስ ምናምን እያሉ ይቀጥላሉ። እነዚህ ቴክስት ላይ የየራሳቸው ተጽዕኖ አላቸው። በምን አይነት መልኩ ነው ተጽዕኖ የሚያሳድሩት የሚቀያየሩት የሚለውን ስንደርስባቸው የምናየው ይሆናል። ለአሁን ፎንቱ በመቀየር ደረጃ ፎንት ፋሚሊ የምትባላለች እሷን እናያለን። ለተለመደው ፔጅ ስትራክቸርን አዘጋጅቻለሁ። CSS ፋይል ፈጥሬ ሊንክ አድርጌያለሁ። ሰዎችን HTML ፋይል እንክፈታትና በቀጥታ ምን እንደሚፈጠር እንይ። ይሄንን ለማየት ያመቸኝ ዘንድ ጀስት አንድ ሄደር ነገር ላስገባ። መጀመሪያ ምን ልበለው? ይሄንን this is a header ልበለው። ኦኬ ሴቭ እናድርገው። ከዛ ደግሞ አንድ ፓራግራፍ ነገር ባስገባ ደስ ይለኛል። ጀስት ፒ እንበለውና ምን እናድርገው? ሎረም እንበለውና ታብ እናድርገው። ሪፍሬሽ ብናደርገው እዚህ ጋር ጽሁፋችን ይመጣልናል። እስከዛሬ ዲፎልት ፎንታችን ይሄ ነው። ይሄ ፎንት ማን እንደሆነ ለማወቅ ሜቢ ብራውዘራችን ላይ ሄደን ሴቲንግ ብለን እንደ አፒራንስ የምትላለች እዚች ጋር አፒራንስ ብለን ከስተማይዝ ፎንት ላይ ብንገባ እናገኘዋለን። ማን እንደሆነ ማወቅ ከፈለጋችሁ ይሄ ስታንዳርድ ፎንት በሚለው ክፍል ውስጥ ያለው ታይምስ ኒው ሮማን የሚለው ነው ማለት ነው። ሌሎችም እዚህ ጋር የምታያቸው ነገሮች አሉ። ሴሪፍ ፎንት ምናምን የሚሉት ነገሮች እነዚህን እንመጣባቸዋለን። ጄኔሪክ ፋሚሊ የሚባሉ ናቸው። ለአሁን ግን ይሄ ታይምስ ኒው ሮማን እንደሆነ አውቀናል ማለት ነው። አሁን ይሄንን ለመቀየር ምንድነው የምናደርገው? እዚች ጋር እንመጣና ቦዲ እንበለው። ጀስት የሁሉንም በአንድ መቀየር ስለፈለኩኝ ነው እንጂ እናንተ ሄደሩ ለብቻ ፓራግራፉ ለብቻ መቀየር ትችላላችሁ። እዚህ ጋር ከመጣው በኋላ ፎንት ፋሚሊ እላለሁ። ከዚህ በኋላ ምን አደርጋለሁ? ከታይምስ ኒው ሮማን ውጪ የሆኑ ፎንቶችን አቀብለዋለሁ ወይንም እጽፍለታለሁ። ለምሳሌ እዚህ ወርድ ላይ ተመሳሳይ ቴክስት አዘጋጅቻለሁ። ይሄ ነገር በታይምስ ኒው ሮማን የተጻፈው ሌትስ ሴይ ምን ላደርገው እችላለሁ? እዚህ ጋር ሮክዌል ይላል። እዚህ ጋር አሁን መጥቼ ራሱን ብጽፍለት ሮክዌል ነው አይደል የሚለው ሴሚኮሎን አድርገኝ እዚህ ጋር ብናየው ፎንቱ ይቀየራል ማለት ነው። ኦኬ ሌላም መቀየር እችላለሁ። አክቹአሊ እዚህ ጋር የምመርጣቸው ፎንቶች ኦንሊ ኮምፒውተር ላይ የተጫኑትን ብቻ ነው። በኋላ እንመጣበታለን ወደፊት ከሌላ ሪሶርስ ላይ ከጉግል ፎንት ላይ ምናምን እንዴት ፎንቶችን ወደኛ ዌብ ፔጅ እንደምናስገባ እናያለን። ለአሁን ግን በኮምፒውተር ላይ ባሉት ብቻ ነው ዲፔንድ መሆነው ማለት ነው። ኦኬ ሌላ ማን አለ? እዚህ ጋር ሲጎ ስክሪፕት ይላል። እሺ ስለዚህ የምታምር ነገር ትመስለኛለች። እሷን ሲጎ ስክሪፕት ልበለት። ስክሪፕት ኦኬ ስፔሊንግ ልክ ይመስለኛል። ሴቭ እናድርገው። ሪፍሬሽ ብናደርገው ይሄኛውም ይቀየርልናል። አሁን እንግዲህ በአላማ ደረጃ አላማችንን አሳክተናል። ስታይሉ መቀየር ነው። ግን ከዚህም በኋላ ልናያቸው የሚገቡ ጥንቃቄዎች እንደዚሁም ተጨማሪ ሐሳቦች አሉ። ምንድነው? የመጀመሪያው እንዳልኳችሁ ፎንት ፋሚሊ የሚባለው ነገር ነው ለኛ አዲስ። ለምንድን ነው አሁን ኤሪያል ምናምን እላለሁ አይደለ? አሁን ኤሪያል ታውቁታላችሁ፣ ብዙዎቻችን እንጠቀማለን። ይሄን ኤሪያል አልኩት፣ ግን ፎንት ፋሚሊ ነው የተባለው። እኛ የምናውቀው ስፔሲፊክ የሆነ ፎንት እንደሆነ ነው ኤሪያል። ስለዚህ በውስጡ ልጆች አሉት ማለት ነው ፋሚሊ ከተባለ። አዎ፣ ምክንያቱም እዚህ ጋር ለምሳሌ ፎንት ብለን ሰርች ብናደርግ ሰርች ማድረጊያችን ላይ ፎንት ሴቲንግ የሚል ይመጣልናል። እዚህ ጋር ኮምፒውተራችን ላይ ያሉ ፎንቶች ምናምን ይቀርቡልናልና እዛ ጋር አሁን ኤሪያል ብዬ ብጽፍ ኤሪያል እዚህ ጋር ይመጣልኛል። ይሄ ኤሪያል የሚከተለው አጻጻፍ እንደዚህ አይነት ነው ይላል። እዚህ ጋር ኤሪያል መሆኑን ይጠቅስልኛል። ከዛ 9 ፎንት ፌሶች እንዳሉት ይነግረኛል። እሺ ወደ ውስጥ እንግባ። እነዚህ 9 ፎንት ፌስ የተባሉት ምንድናቸው? ኤሪያል የሚባለው ነገር እንዳያችሁት ሬጉላር፣ ናሮ፣ ኢታሊክ ምናምን የሚባሉ የተለያዩ አይነት ስታይሎች አሉት። ለዛ ኤሪያል የሚባለው ነገር ፋሚሊ መባሉ ልክ ነው ማለት ነው። በውስጡ እንደዚህ አይነት ስታይሎች ስላሉት ባይ ዲፎልት አሁን ኤሪያል ስለው በእርግጠኝነት የተመረጠው ማን ነው? ሬጉላር ነው። በኋላ ግን እናያለን እነዚህኞቹ ፎንት ፌሶች መቼ እንደሚመረጡ። ሌሎች እንደዚህ የፎንት ፕሮፐርቲዎች አሉ ስታይል ምናምን የሚባሉ እነሱን ስንጨማምር ከነዚህ ውስጥ ደግሞ በየተራ ሴሌክት ይደረጋሉ ማለት ነው። አሁን የምፈልገው ፋሚሊ የሚባለው ሐሳቡ ክሊር ሆኖላችኋል የሚለው ነገር ብቻ ነው። አይ ቲንክ ይመስለኛልም ደግሞ ይሄንን ኤክስ እንበለው ኤሪያል ተሳካልኝ። በጣም ጥሩ።
ከዚህ በመቀጠል ምንድነው ኮንሲደር ማድረግ ያለብን ነገር እኔ እንግዲህ ሎካሊ ዌብ ፔጅን እያዘጋጀው ነው እየሰራው ነው ግን ይሄ ዌብ ፔጅ ሌሎች ተጠቃሚዎች ጋር ሄዱ ነው የሚታየው ወይንም ደግሞ ሌሎች ኮምፒውተሮች ጋር ነው የሚደርሰው እና እዛ ኮምፒውተር ላይ ኤሪያል ባይኖርስ አሰባችሁ ታውቃላችሁ ይሄ ፎንት እኔ ጋር ስላለ ሰራውበት እዛኛው ጋር ግን ተጠቃሚው ሰው ጋር ላይኖር ይችላል ስለዚህ ምን ማድረግ አለብኝ እንደ አማራጭ በኮማ እየለያየው ይሄኛውን ብታጣ ይሄኛውን ተጠቀም ምናምን እያልኩኝ ስፔሲፋይ ማድረግ አለብኝ ግን ይሄን ለማድረግ ስፈልግ ምን ይቸገራለሁ ኤሪያል አልኩኝ እሺ ሁለተኛው አማራጭ ምንድነው ሊሆን የሚገባው ላይክ ኤሪያልን የሚመስል አይነት ነገር ተመሳሳይነት ባህሪ ያላቸው ቢሆንልኝ ጥሩ ነው ምክንያቱም የምፈልገውን ፎንት እንዳላጣው ማለት ነው ያንን ነገር ግን እኔ አላቀው ለዛ ምን አለልን የፎንቶች ዲቪዥኖች ወይም ክላሲፊኬሽኖች አሉ እነሱ ምን ይባላሉ መሰላችሁ እዚህ ጋር ፒዲኤፍ ፋይል አዘጋጅቻለሁ መተንኛው CSS ላይ የፎንት ፋሚሊዎች በሁለት የተዋቀሩ ናቸው የመጀመሪያው ፎንት ፋሚሊ የምንለው ወይም እዚህ ጋር ፋሚሊ ኔም ያልኩት ነው ሌላኛው ደግሞ ጄኔሪክ ፋሚሊ የሚባሉ ፋሚሊ ኔም እዚህ ጋር ስፔሲፋይ ያደረኩት አይነት ነው ኤሪያል አልኩኝ ኤሪያል ታይምስ ኒው ሮማን ምናምን የሚባሉት በውስጣቸው ፎንት ፌስ ብቻ አቅፈው የሚገኙት ናቸው ጄኔሪክ የሚባሉት ግን እነዚህ ትልቅ ግሩፖች ናቸው ብዛታቸው 5 ነው ሴሪፍ አለ sans-serif cursive fantasy እና monospace ይባላሉ እነዚህ እንዳልኳችሁ ትልቅ አቃፊዎች ናቸው አሁን ለምሳሌ ኤሪያል የት ውስጥ ነው የሚመደበው sans-serif የሚባል ውስጥ ነው ታይምስ ኒው ሮማን የሚባለው ደግሞ ሴሪፍ ውስጥ ይመደባል ስለዚህ ኤሪያልን የሚመስሉ ፎንቶችን ይሄንን ጉግል ላይ ገብቼ sans-serif የሆኑ ፎንቶችን እስቲ ሊስት ስጠኝ በሚል ማግኘት ይችላል ከዛ እዚህ ጋር ኮማ ብዬ ማስገባት ይችላል ማለት ነው በጣም ጥሩ በደንብ ልዩነታቸው ግልጽ እንዲሆንልን እዚሽ ጋር ትንሽ የጻፍኳት ነገር አለ አክቹአሊ ብዙም አይደለም ሞር ኦፍ ፒክቸር አለች ያዘጋጇት በዛ እና ያለን ግን እዚህ ጋር serif የሚባለው ነገር ሜል ዩዝድ የምናደርገው ራይቲንግ ቴክስት ፎር ፕሪንቲንግ ቡክ ምናምን ነገር ይላል በውስጥ ከሚያጠቃልላቸው ፎንት ፋሚሊዎች መካከል እንደ ኤግዛምፕል ጆርጂያ ጋራሙንድ ምናምን ይላል ግን ብዙ ነው መኒ ሞር ይላል እዚህ ጋር እንደምታዩት sans-serif የሚባለው ነገር ፎርማል ነው ሲምፕል ስታይል ነው በውስጥ የሚያጠቃልላቸው ብሎ ኤሪያ ካሊብሪ ቨርዳና ይላል cursive monospace fantasy ያለ ይቀጥላል ማለት ነው cursive የሰው ልጅ ጽሁፍ የሚመስሉ አይነት ፎንቶች ናቸው monospace የሚባሉ ፋንታሲ የሚባሉ አሉ ቆይ እነዚህ የተለያዩ ናቸው ጥሩ ነው መሰላችሁ እዚህ ጋር ኢሜጅ አዘጋጅቻለሁ ከዛ ላይ ልዩነቱ በረንብ ግልጽ ይሆንላችኋል እዚህ ጋር እንደምታዩት የመጀመሪያው sans-serif ነው sans-serif ኖርማል ቴክስቶች በቃ እንደምታያቸው ናቸው serif የሚባሉት ግን አሁን ሁለቱን ስታነጻጽሩ serif ላይ እንደዚህ በቀይ የተከበበችው እንደምትታያችሁ ስትሮክ የሚባል ነገር አለ ላይክ ጫፋቸው ላይ ቅጥያ ነገር ነው እንደዛ አይነት ያላቸው ፎንት ፋሚሊዎች በserif ውስጥ ይጠቃለላሉ እቺ sans-serif ግን እንደዛ አይነት ነገር የላትም sans የምትባለው ራሱ ፍሬንች ወርድ ነው ስትፈታ ደግሞ without ነው ስለዚህ without ስትሮክ የሌለባቸው ፎንቶች እንደማለት ነው በጣም ጥሩ cursive ላይ ስንመጣ እንዳልኳችሁ ቀደም look same as human writing የሰው ልጅ ጽሁፍ የሚመስሉ ፎንት ፋሚሊዎች እንዳለ በዚህ ውስጥ ይጠቃለላሉ ይጨመራሉ ማለት ነው monospace የሚባሉ አሉ monospaceዎች ዊድዛቸው ተመሳሳይ ነው የሌተሮቹ እያንዳንዳቸው አሁን ለምሳሌ እዚህ ጋር s እና i ብታያቸው የያዙት ስፔስ ወይ ዊድዝ የተለያየ ነው አይደለ monospace ላይ እንደዛ ብሎ ነገር የለም ሁሉም እኩል ዊድዝ አላቸው ይሄ በተለይ ለምን ጊዜ ይመቸናል መሰላችሁ CSS ዩኒት ላይ አይተናል ካራክተር ዩኒት የምትባልና በካራክተር ብዛት ቆጥራ ስፔሲፋይ የምታደርግ ማለት ነው ዊድዙን ምናምንና የዛኔ 16 ካራክተር ካልና ፎንቱ monospace ከሆነ ኤግዛክትሊ 16 ነው የሚመጣው ሌሎቹ ግን እንደዚህ የመጥበብ የመስፋት ምናምን ስለሚኖር የማነስም የመብዛትም አይነት ነገር ሊስተዋል ይችላል ፋንታሲ የሚባሉት ከነዚህ ከአራቱ ውስጥ ግሩፕ ማድረግ ያልተቻሉና በረንብ ረቀቅ ያሉ የኔ ቅንጡ የሚባሉ አይነት ፎንቶች የሚጠቃለሉባቸው ናቸው ስለዚህ ጄኔሪክ ፋሚሊያቸው ይሄንን ይመስላል ማለት ነው ክላሲፊኬሽኑ ስለዚህ ወደ ቀደመው ሐሳብ ስንመጣ ኤሪያልን ጻፍኩኝ ግን የሚጠቀመው ሰውዬ ኮምፒውተሩ ላይ ኢንኬዝ ኤሪያል ባይኖረው እዛው ላይ sans-serif ከሆነው let's say ካሊብሪ የምትላለች እሷን ኮፒ አድርጌ አመጣና እዚሽ ጋር ፔስት ላለው ሶስተኛው አማራጭ መጨመር ከፈለጋችሁ እዚህ ጋር ቨርዳና የምትላለች እሷን ኮፒ አድርገን እናምጣት ከዛ ፔስት እንበላት 3 ይበቃናል ሁለቱም አንድም ልታደርጉት ትችላላችሁ ከዛም በላይ ልታደርጉት ትችላላችሁ እንደፈለጋችሁ ስለዚህ እነዚህን አማራጮች እንግዲህ ይበቃኛል ብለን ካሰብን በዚሁ ማብቃት እንችላለን ምክንያቱም ይሄኛው ይኖራል ፕሮባብሊ ሴፍ ከሚባሉ ፎንቶች መካከል ነው ኤሪያል እንደው ግን ካልኖረ ይሄኛውን ተጠቀም እሺ በቃ ይሄኛውን ደግሞ ካጠበቀ የመጨረሻ ይሄንን ተጠቀም እንላለን ማለት ነው አክቹአሊ እዚህ ጋር የምርጫው ጉዳዩ በፎንት ፋሚሊው ብቻ ላይ ቆም ይችላል መጨረሻ ምን ልናስገባ እንችላለን ጄኔሪክ ፋሚሊውን እናስገባ እንችላለን ለዛ ምን እንበለው sans ናቸው አይደል እነዚህ sans-serif ናቸው sans-serif እንበለው ሴቭ እናድርገው ሪፍሬሽ ብናደርገው ምንም ይመጣ ለውጥ የለም ምክንያቱም ኤሪያል ስላለኝ ኤሪያል ኦሬዲ ተመርጧል
ጄኔሪክ ፋሚሊውን መጨረሻ ላይ ማስገባት ማለት ምን ማለት ነው? ይሄ ኤሪያል ካለ ፈርስት ቾይስ እሱን አድርጋለን አይደል? ካሊብሪ ኤሪያል ከጣጣ አድርጋለን። ካሊብሪ ከጣጣ ደግሞ ቬርዳና የሚለው ምረጥ። አይ በቃ ከዚህ በኋላ ግን ካጣ ራስህ ሳንሴሪፍ ከሚባሉት ውስጥ አንዱን ፒክ አድርግ የሚል ሚኒንግ ነው ያለው ይሄ ጄኔሪክ ፋሚሊውን መጨረሻ ላይ ስናስገባው ማለት ነው። ያንን ፒክ ሲያደርግ እንግዲህ አሁን እዚህ ጋር ባይ ዲፎልት ይሄንን ላጥፋውና እስቲ ምን አይነት ሳንሴሪፍ ፎንት ፒክ ያደርጋል የሚለውን እንየው። ሪፍሬሽ ላድርገው። ምንም አልተለወጠም አይደል? ቅድም ኤሪያል ብዬ ዲፋይን ካርኩት ጋር ለምንድን ያልተለወጠው? እዚህ ክሮማችን ላይ አሁን መተን ሴቲንግ ላይ እንየውና አፒራንስ የሚለው ላይ የሳንሴሪፍ ዲፎልቱ ማን እንደሆነ እንየው። አሁን ስታንዳርድ ፎንታችን ክሮም የሚጠቀመው ታይምስ ኒው ሮማን ነው። ሴሪፍም ሲሆን እንደ ዲፎልት የሚጠቀመው ታይምስ ኒው ሮማን ነው። ሳንሴሪፍ ሲሆን አይታችሁታል ኤሪያል ይላል። ስለዚህ እዚህ ጋር ሳንሴሪፍን ብዬ ብተው ኤሪያልን ብጨምርለት ይሄ ነገር ፒክ የሚያደርገው ኤሪያል ነው ማለት ነው። ይሄን ነገር ብለዋውጠው ግን እዚህ ጋር ያለው ነገር ይለዋወጣል ማለት ነው። እንደዚህም አድርጋችሁ በጄኔሪክ ፋሚሊ ልትጽፉ ትችላላችሁ። እናንተ ግን ይሄኛው አሁን መጀመሪያ ላይ ያሳያችሁ አይነት ብትከተሉ ጥሩ ነው ማለት ነው። በተመሳሳይ ሁኔታ ለሴሪፎቹም ማስገባት እንችላለን። የመጀመሪያው ሴሪፎች መካከል ማን አለ? ታይምስ ኒው ሮማን የሚባለው አለ። ኮማ አደርጋለሁ። ሌሎች እሱ ዘመዶችን ደግሞ ለማግኘት እዚሁ ሴሪፍ ላይ ልግባና ኦኬ ጆርጂያ ምናምን የሚል አግኝቻለሁ። ኮፒ አድርጌ ላምጣው። ይሄንን ፔስት ልበለው። ኮማ እያደረኩኝ መቀጠል እችላለሁ። መጨረሻ ላይ ጄኔሪክ ፋሚሊውን ስፔሲፋይ አድርጋለሁ። ሪፍሬሽ ብናደርገው ኦኬ ሴቭ አላደረኩኝም። ሪፍሬሽ ብናደርገው ይሄ ታይምስ ኒው ሮማን ይሆናል። እንደምታዩት ሴሪፎች ስትሮክ አላቸው ብያቸዋለሁ። ይሄውና እዚህ ጋርም ስትሮኩ ግልጽ ሆነው ቁጭ ብሏል ማለት ነው። በቃ በሐሳብ ደረጃ ይሄንን ይመስላል። እንግዲህ ፎንት ፋሚሊ ላይ ያለው ነገር ተጨማሪ እንደ ጥንቃቄ የሚጨምርላችሁ ነገር ምንድነው? እንደዚህ ስፔስ ምናምን በሚኖርበት ጊዜ ወይንም ደግሞ ፎንት ፋሚሊው ከአንድ በላይ ቃል በሆነ የሚገለጽ ከሆነ በኮቴሽን ውስጥ ቢገባ ጥሩ ነው። ሲንግል ኮቴሽን ወይንም ደብል ሊሆን ይችላል። እሱ እንደምርጫችሁ ነው። አሁን ይሄ ታይምስ ኒው ሮማን እንደዛ ስለሆነ ቢገባ ጥሩ ነው። ጄኔሪክ ፋሚሊዎች ግን በፍጹም ኮቴሽን ውስጥ መግባት የለባቸው። ኢቭን ሳንሴሪፍ ነች አይደለ? ረዘም ያለች የሁለት ቃል ያለችን እሷ በምንድነው የተያዘችው? በሃይፈን። ስለዚህ እነዚህ ጄኔሪክ ፋሚሊዎች ጭራሽ ኮቴሽን ውስጥ መግባት የለባቸውም። ሌላ ኮቴሽን ሊያስገባቸው የሚችል ኬዝ ምን አለ? እንደዚህ ቁጥሮች ምናምን ስሙ ላይ ካሉ ወይንም ስፔሻል ካራክተሮች ምናምን ካሉ እነዛም ኮቴሽን ውስጥ ቢገቡ ጥሩ ነው። እንደዚሁም ደግሞ ኢንኬዝ ከተገጣጠመ ማለት ይሄ ጄኔሪክ ፋሚሊ ኔሙ እና ፎንት ፋሚሊ ኔሙ ተመሳሳይ ከሆነ አሁን ሴሪፍ የሚባል ፎንት ፋሚሊ ቢኖር እዚህ ሴሪፍ የሚባለው ጄኔሪክ ፋሚሊ ውስጥ ይሄኛው ፎንት ፋሚሊ መሆኑን ለመናገር በኮቴሽን ውስጥ ቢከተት መልካም ነው። በስተመጨረሻ ይሄ የመጠባበቅ ወይንም ተጠባባቂ ማስቀመጥ ጥቅሙን ትንሽ ላሳያችሁ። ለምሳሌ እኔ የሌለኝ ፎንት አሉ እዚህ ጋር ለምሳሌ ከርሲቭ ላይ ኢንሶሊት የሚለው የለኝም። እሱን አሁን ኮፒ አድርጌ ላምጣው። ኮቴሽን አያስፈልገውም አንድ ቃል ስለሆነ። ኦኬ ከዛ እነዚህኞቹን ላጥፋቸው፣ ዲሌት እንበልና እስቲ ምን እንደሚፈጠር እንየው። የለኝም እንግዲህ ሪፍሬሽ ሳደርገው ዲፎልት ወይንም ስታንዳርድ ፎንቴ ታይምስ ኒው ሮማን የሆነው ነው የተመረጠው። ይሄንን ነገር ለምሳሌ አንፈልገው፣ ምክንያቱም እኔ ከርሲቭ የሚባል ፋሚሊ ውስጥ ገብቼ ነው ፒክ ያደረኩት። እሱ ግን ይሄ ነገር ባለመኖሩ የመረጠው ማን ነው? ታይምስ ኒው ሮማን ነው። ስለዚህ ይሄ ነገር ስለማይመረጥ ጄኔሪክ ፋሚሊው መጨረሻ ላይ ከርሲቭ የሚለው ቢኖር ጥሩ ነበር። ለምን እዚህ ጋር ተመሳሳይ ኢንሶሊት የሚባሉን ቢያጣ ከከርሲቭ ውስጥ አንዱን ፒክ ያደርጋል። ቢያንስ ራሱ እንኳን ባይሆን ወደሱ የቀረበ ይሆንልኛል። ታይምስ ሮማን ግን ከዛ በጣም የተለየ ነገር ስለሆነ ማለት ነው። ሌላም እስቲ አንድ ፎንት ሊጨምር እስቲ ወደ ጄኔሪክ ፋሚሊው ከመሄድ በፊት ይሄ ኮርሲቫ የሚል ነገር አለ። ይሄንን መጥቼ በኮማ ፔስት ልበለው፣ ሪፍሬሽ ባደርገው አሁንም ምንም ለውጥ የለም። ስለዚህ ሁለቱም ስለሌሉ ምን እናደርገዋለን? ጄኔሪክ ፋሚሊያቸው ማን ነው? ከርሲቭ አይደለ? ወይም ደግሞ ከዚህ ላይ ኮፒ አድርጌ ላምጣው ስፔሊንግ እንዳልሳሳት። ኦኬ ከርሲቭ ኢ ነች የምትቀረኝ አክቹአሊ። ስለዚህ ኢ እንበለው፣ ሴቭ እናድርገው። አሁን ግን ሪፍሬሽ ብናደርገው የሆነ ለውጥ እናገኛለን በእርግጠኝነት። አዎ ምክንያቱም ይሄኛውንም አጣ መጨረሻ ላይ ራስ ጀስት አንዱን ፒክ አድርግ ከተባለ ከርሲቭ ከሆኑት ውስጥ አንዱን መረጠ። ስለዚህ ጥሩ ነው ማለት ነው፣ የሚመረጥ አይነት ነው። ሌላ የቀረ ለየት ያለች የፎንት ፋሚሊ ኔም ማናለች መሰለቻችሁ? ሲስተም ዩአይ የምትባላለች። ሪፈር የምታደርግልን የዩዘር ኢንተርፌስ ነው ወይም ደግሞ የኮምፒውተራችን ላይ ያለው ፎንት ተጠቀም ነው። ይሄ ብዙ ጊዜ የሚሆነው ሲጎ የሚባለው ፎንት ነው። አሁን እዚህ ጋር ይሄ ታይፕ ሂር ቱ ሰርች እና የምትለዋለች አይደለ? እሷ የምትጠቀም ፎንትን ሪፈር ለማድረግ ሲስተም ዩአይ ወይንም ሲስተም ዩዘር ኢንተርፌስ እንለዋለን። ሪፍሬሽ አድርገን ብናየው እዚህ ጋር ካለው ፎንት ጋር ተመሳሳይ ትሆንልናለች ማለት ነው።
ለማጠቃለያ እዚህ ጋር በሁሉም ጄኔሪክ ፋሚሊን የሚያዘጋጃቸው ፎንቶች አሉ። እነሱን አንድ ባንድ ዝም ብለን እያስገባን እናያቸው። ኦኬ ይሄ አለ እዚህ ጋር ኮፒ ያደረኩ ላምጣ ፔስት ልበለው። ሰሪፍ ነው። ኦኬ ሰሪፍ ሮክዌል ነው ደግሞ ቅድም አይተናል። እሺ ምንም ችግር የለም ቢደገምም። ከዛ sans-serif ደግሞ አለ እሱንም ኮፒ አድርገን እናምጣው። ከዛ ፔስት እንበል እስቲ ለማየት ያክል ነው እንጂ ሐሳባችንን ጨርሰናል። ሪፍሬሽ እናድርገው። ኦኬ sans-serif ጥሩ ነው። የተለያዩ ናቸው አይደለ? ስለዚህ በጣም ብዙ አይነት ምርጫ አለ ማለት ነው። እንግዲህ አስባችሁታል። እዚህ ጋር ሞኖስፔስ እንዴት ዊድዛቸው ተመሳሳይ እንደሆነ እንደውም ለማየት ይመቸናል። እስቲ እንየው። ሞኖስፔስ ነው እንዴት አይ እና ደብሊው ምናምን ተመሳሳይ ዊድዝ ይኖራቸዋል የሚለው ግራ አጋቢ ስለሆነ በስራ ብናየው ጥሩ ነው። ይሄንን ኢንተር ልበል፣ ሴቭ እንበል፣ ሪፍሬሽ እናድርገው። ኦኬ በጣም ጥሩ አይታችሁታል። እዚህ ጋር አሁን ለምሳሌ ቲ አለች አይን ስታዩት ይኸው አይ እኩል ዊድዝ እንዲኖራት ከስር አላስፈላጊ የሚመስል ሆሪዞንታል ነገር ከቶባታል። ይሁን ያው እንግዲህ እንደምታዩት ይሄንን ብታመዛዝኑት እኩል ካራክተር ዊድዛቸው ተመሳሳይ ነው ማለት ነው። ሞኖስፔስ እንደዛ አይነት ነው መገለጫቸው። ከርሲቭ የሚባለው ደግሞ ያው የሰው እጅ ጽሁፍ ነው የሚመስለው። ፔስት እንበለው፣ እንደዛ ነገር እንጠብቃለን። ሪፍሬሽ እናድርገው። ኦኬ በጣም ጥሩ። እንደውም ይሄ በደንብ ነው የሰው እጅ ጽሁፍ የሚመስለው። እሺ የመጨረሻ ማንቀረቲንግ ፋንታሲ። እስቲ እቺ ነገር ቅንጡ ነገር ነች ብያቸዋለሁ አይደለ? ከአራቱም ካታጎሪ መሆን ያቃታቸው ፎንቶች እና በደንብ ፋሽኔብል የሆኑ ፎንቶች የሚጨመሩባት ወይንም ያሉባት ነች። ኦኬ ዚስ ሄደር ጥሩ አይነት ስታይል ነች። ይሁን ስለዚህ ይህንን ይመስላል ፎንት ጅማሬው በፎንት ፋሚሊ ነው የጀመርነው። ቀጣይ ደግሞ እነዚህን የምናይ ይሆናል። ስለተከታተላችሁኝ በጣም ነው የማመሰግነው።